በስማብ ወልድ ወንፈስ ቅዱስ አዱ አምላክ አሜን እና እየተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋውን ምህረቱን አብስቶ ከዘላለም ጥፋት ከባርነት የባህሮች ልጆች የጥፋት ልጆች ሆነን ሳለ የእግዚአብሔር ወራሾችና ልጆች እንድንሆን በክርስቶስ በተከፈለልን ዋጋ ተቆጥረን ተለይተን እግዚአብሔር ህዝብ የተባለን የተባላችሁ እግዚአብሔር እስራኤል ሁላችሁ በያላችሁበት ሰላም ለእናንተ ይሁን እንደምንቆያቸው ሁሉን የሚችል አምላክ የዘላለም አባት ስሙ ብሩክ ምስጎን ይሁን ቤተሰቦቼ እንግዲህ አዲስ የሰማችሁ የዚህ ቤተሰብ አባል እንድትሆኑ ሰብስክራይብ የሚለውን እና ደወሉ ላይ ምልክት አድርጉ የምትማሩባቸውን ትምህርቶች በተለያዩ ማህበራዊ ሚዲያዎቻችሁ ያካፍላችሁ ሰዎች አንድ ጥቅም ያለው ቃል እንዲያገኙ እንዲጠቀሙ አድርጉ እግዚአብሔር እናንተና ቤታችሁን ኑሯችሁን ይባርክ እንግዲህ ዛሬ የምንማረው የምንገረምበት እግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 24 ላይ የተጻፈውን ታሪክ ይዘን ካአሁኑ ከአዲሱ ኪዳን ጋር ከዘላለም ሀሳብ ጊዜር ሀሳብ ጋር አገናኝተን ነው የምንመለከተው እንደምታነቡት እዚህ ላይ አብርሃም በሸመገለ አይኖቹ በፈዘዙ ጊዜ ባሪያውን ጠርቶ ከጭኑ በታች አንበርክኮ እግሮቹ መሀል አንበርክኮ በቃል ኪዳን ቃል አስገብቶ ሄዶ ለልጁ ለይስሐቅ ከአገሩ ከሶሪያ ከዘመዶቹ ሀገር ለልጁ ለይስሐቅ ሚስት እንዲያመጣ ከሌላ ወገን ሳትሆን ከሱ ወገን የሆነች እግዚአብሔርን የመትፈራ ለእግዚአብሔር የምትታዘዝ ተመረቃ የወጣች ሚስት እንዲያመጣለት አደራ ብሎት ቃል አስገብቶት እንደላከው ይሄ የመጽሐፍ ቅዱስ ክፍል ይነገርናል። ባሪያውም የተለያዩ ውድ ውድ ጌጣጌጦች የጃምባር የግራ አልቦ ወርቅ ቀለበት በጣም ውድ ልብስ ሽቶ በግመሎቹ ላይ ጭኖ ወደ ሶሪያ ሀገር ከፍልስጤም ምድር ከከነአን ወደ ሶሪያ ሀገር ይወርዳል እና በሚሄድ ጊዜ የእግዚአብሔር ፈቃድ እንዲመራው እየተንበረከከ እየጸለየ ለጌታዬ ልጅ ሚስት እንድትሆን እባክ ምልክት ሰጠን እያለ እግዚአብሔርን እየለመነ እንዲሁ እየተማጸነ ወደ ሶርያ ደረሰ እና ምን ብሎ ነበረ የለመነው ውሃ ጠጭኝ ስላት ውሃ የምታጠጣኝ ና አልፋ ለግመሎቼ ውሃ የምትቀዳ ሴት እሷ የልጄ እሷ የጌታ የልጁ ሚስት ትሁን ምልክቱ ይሄውንልኝ ብሎ እግዚአብሔርን ጠይቆ ነበርና ወደ ሶሪያ ጉድጓዶች አጠገብ ደረሰ እና የበረሃ ጉዞ ነው ጥም ያለበት ጉዞ ነው የድካም ጉዞ ነው አረፍ አለ ጉድጓዷ አጠገብ አንዲት መልከ መልካም ሴት በጎቿን እየነዳች መጣች ስሞ ርብቃ ይባላል ርብቃ ለበጎቿ ታጠጣለች ውሃ ተመለከታትና እባክሽ ውሃ ጥጭኝ አላት ያን ጊዜ ምን ችግር አለ አጠጣሃለሁ ለአንተ ብቻ አይደለም ለግመሎችህም አጠጣለሁ ብላ ያንን የመቅጃዋን አውርዳ እንግዲህ አንድ ግመል በትንሹ አራት መቅጃ ውሃ ነው የሚጠጣው ለነዛ ሁሉ ግመሎች ዋ አጠጣ ጀመር በጣም በቅንነት ነው የምታገለግለው እዛ በፍቅርና በቅንነት እንግዳ መሆኑን መንገደኛ መሆኑን አውቃለች እንግዳ ተቀባይ ቤት እግዚአብሔር ልትገባ እንዳዘጋጃት ይሄ ምልክት ነው መንገደኛ እየገባ የሚበላበት የአብርሃም ቤተሰብ ውስጥ ነው የምትመለሰው የምትገባው ሚሽት ሆና እና መንፈሷን እግዚአብሔር አስቀድሞ ሰርቶ ነበር እና ያንን መንገደኛ ባህሪያ ጌታዬ ብላ እሱ ባህሪያ ነው የአብርሃም ባህሪያ ነው ጌታ ተብሎ አያውቅም ግን እሷ ጌታ ብላ አጠጣለሁ ለአንተም ለግመሎችም አጠጣለሁ በማለት የተዋረደውን ከፍ አርጋ የተጠሙትን አጠጥታ ድክም ሳይደክማት ስለችኝ ሳትል ተቀበለችው እግዚአብሔር ምልክት ሰጠው እቺ ሴት የይስቅ ሚስት እንድትሆን ምልክት እንደሰጠው ገባው የማ ልጅ ነሽ አላት የባቱ ልጅ የላባ ልጅ እንደሆነች ነገረችው ከዛ የባቱ ልጅና የላባት እንደሆነች ነገረችው ከዛ በጣም ተደሰተ እና ያው ወደ ቤት እንዲገባ በመጀመሪያዊ ወርቅ አንባር ሰጣት እሱን የዛሬ ወጣ ላባ ያን ወርቅ ሲመለከት በቃ ሀብታም መጣ ዛሬ ብሎ ያልፈጠረበትን እየሮጠ መጣ ላባ ደግሞ በጣም ራስ ወዳድ ራሱን ብቻ የሚመለከት ገንዘብ የሚወድ ነበረ እና እየሮጠ መጣ ተቀበለው ግብ አለው ለግመሎቹ ምግብ አዘጋጃለው ለእግሩ ውሃ ሙቁለት አለ ሀብታም ነው የመጣው ቤት ውስጥ ባሪያ ይመስላል ግን ሀብታም ነው እና ያ ሰው ግን የአብርሃም ባሪያ እግዚአብሔርን የሚፈራ ሰው ነው የተሰጠውን ግብረ ተልኮ መፈጸም አለበትና ና ቤተሰቡን ሰብስቦ አብርሃም የተባለው ትልቁ ሰው ልጁ ይስሐቅ ሚስት ፈልጎ ወደ እኔ ላከ ይሄድ ብሎኛል እና በዚህ በዚህ ምልክት መሰረት እዚህ ቤት መጥቻለሁ የእግዚአብሔር ፈቃድ ሆኗዋል ና ችን ሴት ለጌታዬ ልጅ ቢስት ብሎ ለመነ ቤተሰቡም ተጠየቀ ትጠየቅ ትምጣና ውሳናዊ ይጠየቅ ተባለ መጣች በርብቃት ይጃልሽ ውስጥ ትባል ሚስት ሆነለታለሁ አለች ትቆያለሽ ከኛ ጋር አይሆንም ከእሱ ጋር እሄዳለሁ ብላ ቁርጥ ጣርጋ ወሰነች እናት አባቷን ትታ ከባሏ ጋ ተጣበቀች ያንን ሁሉ ዝርግፍ ወርቅ ሰጣት አንድ መንገደኛ ተራሚ መስል ባሪያ ሀብት ተሞልቶ በረከት ተሞልቶ የኪዳንን ህዝብ እንድትወልድ ርብቃ ሚስት እንድትሆን በእግዚአብሔር ኪዳን ተሞልቶ ወደ ሶሪያ ሄደ ያን ሁሉ በረከት ዘረገፈው እዛ ቤት እሷም ባህሪያ ሳትል ሳትንቀው ማነው ሳትል ፊቱ ላይ ጌታ ያያለች የዛ ሁሉ በረከት ወራሽ ሆነች ኑሯን በፍቅር አገለገለች ኑሯዋን በቅድነት አገለገለች ብዙ ሰዎች ስራ እንሰራለን ግን ደስተኞች አይደለን በደስታ እንሰራውም እና በስራችን አንባረክም ደስታ በረከት ነው የሚወልደው መነጫነጭና መነጫነጭ ግን ንትርክና ማጉረምሮም ግን ሁልጊዜም ቢሆን ኪሳራን ነው የሚወልደው መጉደልን ነው ማለቅን ነው የሚወልደው ኑሃሚን ወደ ከወረደች በኋላ ነጭናጫ ሴት ነበረች ነጭናጫ በቃ እኒን ኒን ምትል ነበረች ና ባሏን ወሰደባት ንጭንጮ አሁንም ቀጠለች በመነጫ ነጭ ልጆቿን ሁለቱን ሞን ልጆቿን ወሰደባት እግዚአብሔር ገደለቤ ልጆቼም ብላ እግዚአብሔር ላይ እየተነሳች ተጉኖ ነበር ህይወቷን በደስታ በፈገግታና በፍቅር አላገለግለች ነገር ግን በኋላ ተከትላት የመጣችው የልጇ ሚስትሩት ፈገግ ብላ እያመሰግነች እየሳቀች ኑሮዋን ስላገለገለች ኖሐሜንን እንደገና ለበረከት አደረገቻት ምንድነ የምልላችሁም ወዶ ስራችን ስንሰራ ደስ ብሎ ልንሰራ ይገባል ከፍቶ መስራት የለብንም ምንም አይነት ቤት ስራ ሰራተኞች የምንሆን የካምፓኒ መሪዎች የምንሆን እግዚአብሔር የሰጠንን እያመሰገንን መስራት አለን ደስ ብሎን እንደዛ ነው መስራት የሚገባንና የርብቃን ስራ ይታችኋል ግመል ስታጠጣ ያን ሁሉ ግመል ማጠጣት ቀላል ስራ እንዳይመስላ ልጅ ስቃ ነው ፈገግ ብላ ወርቁ አላየችም የያዘውን የቀጡን የግመሎቹን ሀብታ አላየችም ፊቱን ያየችው መንገደኛ መሆኑን ነው የመንገድ ፀሐይ ያጠቆረው ሰው መሆኑን ነው ያየችው እንጂ ሌላ ነገር አላየችም እያዩ ጠብር ግፍ የሚለ አሉ ሲኖር የሚለ አሉ በደየ ጊዜ ዞር ብለው የማያየው ርብቃ ግን ጥራት ያላት ሴት ነች ለወንዶችም ለሴቶችም ትልቅ ምሳሌ ናት ሰው መኖር ያለበት እንደዚሁ እንደዚሁ ነው ጥሩ መሆን ያለበት ትጉ መሆን ያለበት ምንም ሳይ ሰው ማክበር ያለበት ብቻ ወደ ተደስታንበት ሀሳብ እንመለስ ረብቃ በሀብት ተሞላች በአንድ ጊዜ ሙሽራ ሆና ወደ አብርሃም ቤት ወደ ይስቅ ድንኳን መጣች እንግዲህ ይህ የአብርሃም ባሪያ አንጻራዊ በሆነ ሁኔታ ፍጹም ባይሆንም የጌታችን ምሳሌ ነው ጌታ ፊልጵስዎስ ሁለት ሰባት ላይ ጳውሎስ እንደነገረን በነገር ሁሉ ክርስቶስን እንድንመስል ሲያስተምረን እሱ የባሪያውን ምሳሌ ይዞ እግዚአብሔርነቱ ለተቀማ ሳይቆጥር ወደ አኛ እንደመጣ እስከ መስቀል ሞት ድረስ እንደታዘዘ ይነግረናል ስለዚህ ክርስቶስ ጌታ ሆኖ ኢየሱስ ጌታ ሆኖ ግን እንደ ባሪያ ከሰማያት መጣ ትልቅ ሀብት ጭኖ መጣ ትልቅ በረከት ትልቅ በረከት ይዞ መጣ መጀመሪያ የተቀበለችው እናቱ ነች እንደ ርብቀ አሜን እንደ ቃል ይደረግልኝ ይሁንልኝ እናትም ባሪያም ሁኚ አገለግለዋለሁ ብላ የተቀበለችው በባሪያ መልክ የተገለጠውን መጪ ክርስቶስን እናቱ ነች በሚሞቀው ማኅፀኗ በሚሞቀው ክንዷ ነው የተቀበለችው ማንም ግን አልተረዳውም ነበር ማንም አላወቀውም ነበር የያዘውን የተሸከመውን በረከትና ጸጋ ያስተዋለው አልነበረም እሱም ሊመርጥ ወጣ ለእግዚአብሔር መንግስት የሚሆኑ ልጆችን ሙሽሮችን ሊጠራ ወጣ ሊሰብክ ወጣ ተጠምቆ ተመላለሰ ብዙዎች እናቁት ይሄ ባሪያ ይሄ ዮሴፍ ልጅ ጠራቤ ጠራቤ ልጅ እያሉ ሰደቡት ብዙዎቹ አጋንንት ያለበት ብለው ሰደቡት ምክንያቱም እንደ ርብቃ ርብቃ የወለደቻቸው ቅኖች ሰውን በመልኩም አይመዝኑ ሰውን በሰውነቱ ብቻ የሚመዝኑ ቅዱሳን ሲቀሩ ሌሎቹ ግን ናቁት ጌታን የመጣው ከእነሱ ሊወስድ ነበር የመሰላቸው የመጣው ሊቀበል እንጂ ሊሰጣ አልመሰላቸውም እሱ ግን የመጣ ሁሉ ነገሩ ሊሰጠን ነው ቃሉን ሊሰጠን ፈውሱን ሊሰጠን ልጅነትን ሊሰጠን ዋስትናን የህልውናን ዋስትና በዘላለም ሰዓት ሳይቀጦ የዘላለም ህይወት ባለቤት ሆኖ ለመኖር ዋስትናን ሊሰጠን የእኛን ሞት ሞቶ በደሙ ደሙን ሰጥቶ የሞተለት የተከፈለለት ህዝብ ሊያረገን ልባችንን በወንጌሉ ቃል ሊያቀና በቀና ትምህርቱ ጠማማውን ቀጥ ሊያደረግ ወደ ግራም የዝን ወደ ቀኝ ሊመልስ ነበር የመጣው ነበር የመጣው አለም ግን አልተረዳውም አልተቀበለው ልወለድ እንኳን ብሎ ሲመጣ ከብቶች በረት ውስጥ ነው የሰጣቸው ቦታ አለም ቦታ አልነበራትም ለእውነተኛ ነጻድቅ ቦታ የላትም አለም ለአስመሳዮች ለመስሎ አዳሪዎች ካላቸው ጋር ለሚያጎበድዱ እየመሰሉ ለሚኖሩ ለእነሱ ነበረ አልጋ የምታነጥፈው እውነተኛው ሲመጣ ግን ከብቶች ናቸው የተቀበሉት እንስሶች በስተንፋሳቸው ከእናቱ ቀጥለው እንስሶች ናቸው የተቀበሉት ቤዛ ሁሉ የዓለም በታን መጣ ብለው ያሞቁት በብረት ውስጥ እሱ ግን የአብርሃም ባሪያ ከጫነው ሀብትና ብልጥግና የበለጠ ሀብት ይዞ ነበር የመጣ እኛን ባለጸጋ ሊያረግ ነበረ ነበር ዳ የሆነና የመጣው ምድርን ዞራት ላበልጽጋችሁ ብሎ ጠራ ዮሐንስ አስቀድሞ መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች በር ከፋችሁ መጥተዋል ሰማይ ከፋችሁ መጥተዋል ልባችሁን አዘጋጁ እያለ በምድረ በዳ ጮኸ ዮሐንስን የሰሙት ክፍሎች ናቸው ብዙዎቹ አልሰሙትም ይልቁንም አንገቱን በሴፍ አስቀሉት ኢየሱስ ክርስቶስም ዞረ በነጸላ ጫማ ከዳን እስከ ቤርሳቤ ዞረ ከገሌላ እስከ ይሁዳ እየዞር አስተማረ ወንጌልም ሰበከ አናጤዎቼ ድንጋይ አለበት እንቅፋት ነው ጥቅም የለውም ብለው መስቀል ላይ ጣሉት መስቀል ላይ በወደቀ ጊዜ የማዘን ራስ ሆነ ሁለትም ወገን የሚገጥም ሆነ ሰላም ሆነ እርቅ ሆነ ሰማይና ምድርን አዋህደ ምድርና ምድርን ጠራ ከአራቱ ማዕዘን አለም ሰው ልጆች በሰላም አስተሳሰረ ከቋንቋ ከነገድ ከወገን ህዝቡን በደሙ አጀ ምረት ሰጠን ልጅነት ሰጠን ክብር ሰጠን ሰማይን መውረስ ሰጠን ገላትያ ምዕራፍ አራት ላይ አንብቡት ቤተሰቦቼ የዘመኑ ፍጻሜ ሲደርስ ከህግ በታቸው ነው ከሴት የተወለደው ልጁን እግዚአብሔር ወደ ዓለም ላከ ልጆች እንሆን ዘንድ ልጁ ሲመጣ ናቅ ነው ባሪያ ብለን ናቅ ነው ተራሰው ብለን ናቅ ነው ነብይ ነው ብለን ናቅ ነው አይ የማይመጣ የማይወለድም ብለን ናቅ ነው ነገር ግን ከሴት የተወለደ እንበለ ወንድ እንበለ ዘር ያለ አባት ያለ ወንድ ከሴት የተወለደ ልጁን ላከ ልጆች እንሆን ዘንድ ቁጥር አስር ልጆች ከሆናችሁ በክርስቶስ ወራሾች ናችሁ የእግዚአብሔር ወራሾች ናችሁ ሰማይን የምንወርስበትን ብልጥግና ይዞ መጣ ነገ ግን ሁሉም አልቀበልም አላለሁ እንደ ርብቃ የቀና ልብ ያላቸው መንፈስ ቅዱስ የረዳቸው አመኑት ሞቱለት አብረውት ወጡ እናት አባታቸውን ትተው ዘመዳቸውን ትተው ወገናቸውን ትተው ተከተሉት ለሚያምኑበት ለተቀበሉት በስሙ ለሚያምኑ የዘላለም ህይወት እንዲሆንላቸው እግዚአብሔር አፈቀደ እግዚአብሔር አፈቀደ በልጄ በኩል የላኩትን የምህረት ስጦታ የተቀበሉ ወደ ገነቴ ግቧ እግዚአብሔር አብ በጣም ውድ ጥሪ ስትጠሩ የምትጠሩት በቤተሰቡ ልጅ ነው ውድ ሰርግ ስትጠሩ ቤተሰብ ነው መጥቶ ካድ ካድ ጥሪ ሚሰጣችሁ ውዱን የሰማዩን ሰርግ የጽዮንን የበጉዝ ሰርግ እንድንካፈል ልጁን አብ ወደ አለም ልኮ ጠራን አንቀበልም ያሉት የናቁት መስቀል ላይ የጣሉት ቀሩ ተቆርጠው ወደቁ እኛ ግን ነፍሳቸውን ከሚያድሩት ወገን ሆንን ርብቃ የአብርሃም ባሪያ እንደተቀበለች እና እንደበለጸገች ቤቷን እንዳከበረች በክርስቶስ ምክንያት ከበርን በስሙ ተጠምቀን ከበርን ቃሉን አሜን ብለን ከበርን ወንጌሉን ሰምተን ከበርን ስጋውን በልተን ከበርን ደሙን ጠጥተን ከበር መድኃኒት አዳኝ ብለን ከበርን ተሞሸርን ትተን ወጣን የኋላችን ትተን ሶሪያን ትተን ወጣን ወደ አዲሱ ርስታችን ተመለስን ሀገራችን በሰማይ ነው ሀገራችን በአርያም ከአባት ጋር ነው መኖር ነው አቤቱ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ መንግስት ትምጣ የምንለው ለዚህ ነው መንግስቱ የምንጠብቅነን የመሲህ ህዝቦች ነን መንግስቱ እንዲመጣ የምንናፍቅነን ሀገራችን መንግስታችን በሰማይ ነው ይሄንን በረከት ጭኖ የመጣውን ስለተቀበል ነው ስላመን ነው ስለወደድ ነው እኛ ስለሆነ ራሳችን ሆኖ እኛ ካሉ ስለሆነን ነው የሆነው እግዚአብሔር የቀድሞውን ዘመን ታሪኮች ሁሉ ለአዲሱ ኪዳን ምሳሌ አድርጎ ነው የሰራው አዲሱን ኪዳን እንዳያብራራበት ነው የሰራው ርብቃ በይስሐቅ ተወረሰች ይስሐቅ አገባት ይስሐቅ ሲያገባት የሆነውን ሁሉ ጭምር አገባች ወረሰች እኛም በክርስቶስ ምክንያት የእግዚአብሔር ወራሾች ሆንን እግዚአብሔር ያለው ሁሉ የእኛ ሆነ ክብር ይግባ ስለዚህም ዮሐንስ ምናለን በመልክቱ የእግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዴት ያለውን ፍቅር እንደሰጠን እዩ እንደዚሁ ነን ይላል ቤተሰቦች ዕለት ዕለቴን ማሰብ አለብን መሄድ ዕለት ዋጋ መስት አለብን ቀላል ጥሪ ያለለም ጥሪያችን ወንድሞቼ ሆይ መጠራታችሁን ተመልከቱ የሚለን ጳውሎስ ስለዚህ ነው እንዳትረሱት እንዳትረሱት ቀላል አርጋችሁ እንዳትቆጥሩት መሬት የምታሸረግድለት የምታደገድግለት ናችሁ እናንተ አፈር እንኳን አፈር ነው አፈር እንኳን ከቷችሁ አትቀሩም ከአፈር በክብር በትንሳይ የምትወጡ ናችሁ ምትበቅሉ እንጂ ሞታችሁ የምትቀሩ አይደላችሁም በሞት ብትዘሩ እንደገና የምትበቅሉ የትንሳይ ልጆች ናችሁ የክብር ልጆች እኛ ሀገራችን በሰማይ ነው እኛ የብርሃ ልጆች ነን እኛ አብርሃም የወለዳቸው ከዋክብቶች ነን እንደ ባህር አሸዋ እንደ ምድር እንደ ሰማይ ከዋክብት ዘሪ ይበዛል ተብሎ ነበር ለአብርሃም የባህር ድንጋዮች የተባሉት ያላመኑት የአብርሃም ልጆች ናቸው የሰማይ ከዋክብት የተባሉት ደግሞ በክርስቶስ በመሲሁ አምነው የመሲ ልጆች የሆኑት ናቸው የሰማይ ከዋክብት ነንኛ ክብር ይግባው ጨለማ ውስጥ የምናበራ በመከራ ተፈትነን የምናበራ መከራ የማያጠፋ ህይወታችንን እግዚአብሔር ክብር የሰጠ ልጆች ነን ስለዚህ ክርስቶስ ይዞት የመጣው ብልጥግና ተካፋዎች ስለሆንን ሁልጊዜ አስቀድማችሁ እግዚአብሔርን በጌታችን በኢየሱስ ክርስቶስስም በአርኩት አመስግኑት እንደሚል ጳውሎስ እናመሰግነዋለን እና የክርስቶስ ወደ አለም መምጣት መወለድ ልክ ያ ትልቅ እንግዳ ወደ ሶሪያ በረከት ይዞ እንደመጣ አይነት ትልቅ በረከት ይዞልን እንደመጣ ና ያ በረከት ደግሞ ለእኛ እንደተሰጠ ማሳያ ነው ምስጋና ይገባዋል በጥምቀት ስርዓታችን አርባ ና ሰማኒያ ቀን ህጻናት ሲጠመቁ አዲስ ሰው እንዲመስሉ ጸጉራቸውን ተላሽተው ልብስ ነጭ ልብስ ይዘው ነው የሚሄዱት ከተጠመቁ በኋላ ነጭ ልብስ ይለብሱና የበጉ እንደሚቆርባሉ በጉደሙ ሲነካቸው ልጆቹ አዲስ ፍጥረት ሆነዋል ነጭ ልብስ የሚለብሱት ወራሽ መሆናቸውን ለማሳየት ነው አልተበራራና አልተነገረንም እንጂ ቤታችን ስንገባ ትልቅ ድግስ ተደግሶ ነው የክርስትና ቀን ጻን ልጅ ወደ ቤት ሲመለስ እንጀራ ላይ በረከት ላይ ተንክባሉ አንተ የበረከት ወራሽ ነ ክርስቶስ ከሰማያት ከአርያም ያመጣውን በረከት ወርስሀል ልክ እንደ ርብቅ አንተም ወርሰሃል ማለት ነው የስጋበረከት ብቻየምድር በረከት አይደለም ይህ ምሳሌ ነው የሰማዩውን በረከት ማሳያ ነው ደሙን ተቀብሎ የእግዚአብሔር ልጅ ሆኖ ሲመጣ በትልቅ ፌሽታና ደስታ ነው ቤት ውስጥ የምናከብረው ያን በአል የክርስትና አባላችን ለምን መውረሳችንን ያረጋገጥንበት ስለሆነ ጸጋው የደገፈም ቸርነቱ አይለን እግዚአብሔር ቸርነት ይነታችን የመቤታችን በረከት ይደርብን ቤተሰቦቼ ይህት ዜናም ስለሰ